የታሪክ ተፋነሶ አችልላይ ያደረሰ ወይንም ያስከተለ ያለውን ተጽዕኖ አስመልክቶ ነው እየተነጋገርን ያለነው። ይህ ታሪክ ተፋንሷል ሁላችንንም ያስማማ ጉዳይ ይመስለኛል። ሐሰተኛ ትርክት ያም ከሐሰትነቱ አልፎ ህዝብን ከህዝብ የሚያጋጭ ህዝብን ከህዝብ የሚያለያይ አንዱን ካንዱ አንዱን በሌላው ላይ የሚያነሳሳ የሚያስቆጣ ትርክት በክርስቲያን ቅድም ሲነገር እንደነበረው በየዘመናቱ ስትፈተን ኖራነች ፈተናን ደግሞ አልፋ እዚ ደርሳለች ወደፊትም ትፈተናለች ተሻገራለች። በክርስቲያን ትፈተናለች ስንል በክርስቲያኒቷ ውስጥ ያሉት ሰዎች ናቸው ተፈታኞቹ። ወቅታዊ የሚባል ነገር የለም የሚባለው ነገር እኔ እንዴት ነው መቀበለው እንዳጀንዳው ነው ወቅታዊ የሚባለው። ወቅታዊ የሚያሰኘው ትላንት ያነበረ አጀንዳ ዛሬ የቤተክርስቲያን ፈተና ወይንም ደግሞ አጀንዳ ሆኖ ሲቀርብ ወቅታዊ ይባላል። አሁን ትልቁ ነገር ጊዜውን ዋጁን የተባለው ምን ምስራ ነው ከወቅቱ ጋራ መሄድ የሚችል ይህንን ስለምንነጋገረው ስለምንወያየው ሐሰተኛ ትርክት ወደ እውነተኛነት የሚቀይር ትውልዱን የሚያነጽ ሐሰተኛው ትርክት በየትኛው መልኩ ወደ ህዝብ ደርሷል የሚለው ነገር በተለያየ መልኩ ወደ ህዝብ ውስጥ ደርሷል። በሚዲያ በትምህርት ቤት በመጻሕፍት ዘመናዊ ትምህርት በሚሰጥበት በታሪክ መጻሕፍት ላይ ብዙ የተዛቡ ታሪኮች ሰፍረዋል። አሁን እንዴት መዋጀት እንችላለን ነውኛ ያለነው ቅድም ሲነገር እንደነበረው ጎርፍ ላይ ነው ያለነው። ያውም ማዕበል ውስጥ ገብተን አሁንኛ መርከብ ውስጥ ነው ያለነው። መርከብ ውስጥ ያሉ ባህር ላይ ያሉ ሰዎች ማዕበል ከተነሳባቸው ዛፍ ተክለን እንዲያድርገን ንጹህ ኦክሲጅን እንስባለን ብለው መቼም እርግጠኛ ነኝ ይሄንን እንደማያልሙ። እንዴት መርከቧ መሻገር መቻል አለባት የሚለውን ነው የሚያስቡት። እዛ ውስጥ ከሆነ ከከበደባት የከበደውን ነገር ወደ ባህር መጣል ነው ያለባት። የከበደ ነገር ካለ የሚከብደውን የሚያስጨንቀውን ለማዕበሉ ምክንያት ይሆናል ተብሎ የሚታሰበውን አውጥታ መጣል አለባት። ምክንያቱም መርከቧ የምትሸከመው መልካሞችን ብቻ አይደለም። ይሄንን ደግሞ በኖህ መርከብ አይተነዋል። በኖህ መርከብ ውስጥ እንስሶችም አራዊትም እንደነበሩበት እናቃለን። ነብርና ፍየል አንድ ላይ በኖህ መርከብ ውስጥ ገብተዋል። አሁንም እዚች መርከብ ውስጥ ያሉት አውሬዎችና እንስሳት ናቸው። የሚጠፋፉ የሚበላሉ ግን ጊዜ የሚጠብቁ። አሁንኛ መለየት ያለብን መርከብ ውስጥ ነው ያለነው ሳትገለበጥ ችግር ከተፈጠረ ትገለበጣለች መርከቧ። መርከባ ከተገለበጠች ደግሞ የሚድን የለም። ስለዚህ መፍትሄ ይሆናል የምንለውን ቅድም አንድ ጥሩ ነገር ከዚህ በፊትም በቅዱስ ሲኖዶስም አጀንዳ ይሄ ነገር ተነስተው ነበር ግን ውሳኔ አላገኘም ፍጻሜ ላይ አልደረሰም አልተጓዝንበትም አልሄድንበትም። ጥናት የምርምር ጥናት ተቋም ይሄ ዛሬ የምናነሳው አጀንዳ አልነበረም በእውነቱ ግን በነዘገይ እንኳን ልንደርስበት ይገባል ልንመሰርት ልናቋቁም
የምርምር ጥናት ለናቋቁም ቀደም ሲናገሩ አንዳስደንጋጭ ነገር ይቅርታ ስላበዛው ይቅርታ ጠይቃለሁ ቀደም አስደንጋጭ ነገር የታሪክ ነገር ወደ ፍርድ ቤት አይሄድም ብለዋል ይሄ አስደንጋጭ ፍርድ ቤት ሄዶ በህግ ካልተዳኘ አስቸጋሪ ነው ማለት ነው ስለዚህ ምን ማድረግ ነው ያለብን የተዛባ ትርክ በተተረከ ቁጥር ህዝብን ወደ ሌላ ነገር ይወስዳል ማለት በምንም መዳኘት አይቻልም ማለት ይሄን መዳኘት የሚቻለው ለጥያቄው መልስ በመስጠት ነው ለተጻፈው በመጻፍ ነው ለተነገረው በመናገር ነው በሚዲያ ለሚነገረው በሚዲያ በመመለስ ነው በመጻሕፍት ለሚተረከው ሐሰተኛ ትርክ መጻሕፍትን መጻፍ ነው ለዚህ ደግሞ መሁራን አላጣንም ጸሐፊዎች አላጣንም ተናጋሪዎች አላጣንም ቅንጅት ነው ያጣነው መስራት አልቻልን ስለዚህ በእውነት እኛም ለናስብበት ይገባል የምርምር ተቋም የመስረት ይኑረን ቀደም ሲነገር ፕሮፌሰር ሲናገሩ እና ቅዱስ ስላሴን እና አጼ ኃይለ ስላሴን እና ብፁዕ ወቅዱስ አቡነ ቴዎፍሎስን የቅዱስ ስላሴን ሰዋስወ ብርሃን የሚገርም ዛሬም እኮ በእነሱ ነው ያለነውኛ አዲስ የከፈትነው እኮ የለም እኮኛ እነሱ በከፈቱልን እኮ እነሱ የከፈቱልንም እኮ በአግባቡ መጠቀም ያልቻልን ሰዎች ነን ስለዚህ ወደፊት በሰፊው እንነጋገራለን ስለበዛው ይቅርታ እየጠየቅኩኝ አመሰግናለሁ ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ምዕራፍ 3 ከቁጥር 1 ጀምሮ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል አሁንም ዛሬ የተሰባሰብንበት ውይይቱ ሰዓቱን ጊዜውን የቅድስት ቤተክርስቲያንን ፈተና ለውይይቱ መነሻ ያቀረቡትን ምሁራን ምክንያት አድርገን እንድንወያይና ለችግሩ መፍትሄ እንድንሰጥ ችግሩንም ስንፈታ ደግሞ አሁን ላለንበት ለወቅታዊው ለሚቀጥለውም ለዘለቄታው ተብሎ ተከፋፍሎ ጥናቱ በክብር ፕሮፌሰር ቀርቦልናል አመሰግናለሁ እኛ ግን አሁንም አዚሙ ስላለቀቀን በጓዳ የምንነጋገረውን በጓዳ መነጋገሩን ትተን እንደገና ድክመታችንን ለሌሎቹ ማሳየት የሚያስችለውን ተመልሰን ምን ተመስግዋል ምን አለ ምን ሆነ ወደሚለው የገባን ይመስለኛል ስለዚህ ካዚሙን እንላቀቅና ቀድም ክብር ፕሮፌሰሩ ካቀረባቸው ነገሮች ዛሬም ፈተናው ከተለያዩ አቅጣጫዎች በቅድስት ቤተክርስቲያን እየመጡባት መሆኑን ከፖለቲከኞች ከድርጅቶች ከተለያዩ ሃይማኖቶች ከዘመናዊነት አንስተውልናል የፈተናዎቹ አመጣጥ አቅጣጫቸው የተለያየ ግን ይዘቱ ንጽጽሩ አንዲት ሉዓላዊት ቤተክርስቲያንን የሚንድና የሚያፈርስ መሆኑን ጠቁመውናል ጥቃቱንም ሲገልጹልን የጥቃቱ የዘመቻ መልክ አለው ማለት ይቻላል ሲሉ አስቀምጠውልናል ስለዚህ ጥቃቱ የዘመቻ መልክ ካለው አመጣጡ ከተለያዩ አቅጣጫዎች ከሆነ ቅድስት ቤተክርስቲያን ምን ማድረግ አለባት ምን መስራት አለባት የሚለውን አንስተን በዚህ ትኩረት ሰጥተን መፍትሄ ፈላጊና አፈላላጊ መሆን እንዳለብን ይስማኛል እንደተባለው ቤተክርስቲያኒቱ ከመከራ ከችግር ከስቃይ ከፈተና ወጣ እንደማታውቅ የተረጋገጠ ነው የጥናቱም አቅራቢ ነግረውናል በ16ኛው ክፍለ ዘመን ከዚያም በፊት ከዚያም በኋላ አነሳስተው ሰዎችንም ተቃቅሰው አስቀምጠውልናል ቤተክርስቲያን ተፈትናለች በዘመኑ የነበሩ ሰዎች ታሪክ የሰሩ በታሪካቸው ይነቀሳሉ በደካማም ጎኑ በመልካም ጎኑ ቤተክርስቲያን ትናንትና ወደቀች ስትባል ዛሬ አለች ዛሬም ወደቀች የሚመስላቸው ካሉ ነገ እንደምትነሳ ምንም ጥርጥር የለውም ምክንያቱም ባለት ላይ የተመሰረተች ናትና ችግሩ ግን የዛሬዎቹ ሰዎች
የዛሬዎቹ ሐላፊዎች ተጠያቂዎችና ተወቃሾች እንዳንሆን ምን እንስራ እሚለው ላይ ብቻ ትኩረት አድርገን ብንሰራ መልካም ነው። የቤታችንን እቤታችንን ሆነን እንተቻች። ከኔ ጀምሮ ከላይ እስከታች ያለ ነው ስራችንን እየተወጣን ነው አይደለም? እሱ ራሱን የቻለ መድረክ ተፈጥሮለት በመድረኩ ደካማው እንዲበረታ ሰነፉ እንዲተጋ የተኛ እንዲነሳ ያንቀላፋ እንዲነቃ የማድረጉ መንገድ ከላይ እስከታች ተናበን ልዩነትን አጥፍተን የቅዱስ ቤተክርስቲያን ተልእኮዋ ምን ጊዜም ቢሆን በድህነት ላይ የተመሰረተ ነውና የማዳን ስነዋን የሀገርን ሉዓላዊነትና ክብር የማስጠበቅ ኃላፊነቷን የወገንን አለኝታነት መስራት እንዳለባት ተግተን እንድንነሳ እንጂ እየተተቻቸን ለተቾቹ እነሱም ያነሱትን እኛም ያነሳሳን ወደኋላ ባዚም ወጥመድ ተጠምደን እንዲሁ ስናንቀላፋ እንዳንገኝ አደራ ለማለት ነው የኔ መልእክት። ስለዚህ ምን ጊዜም ቢሆን ቤተክርስቲያን ዛሬም ነገም ፈተና ተለይቷ ታውቅም። ትናንትም ተፈትናለች ነገም ትፈተናለች። ፈተናዋን ግን እግዚአብሔር እንደሚያሳልፋት አምነን ዘመኑ የፈተና መሆኑን ተረድተናል። ምን እንስራ የሚለውን ዛሬ እንደማያ እንደማሳሰቢያ ይህን ያህል ከተመለከትን ቅዱስ ሲኖዶስ በሚሰጠው መመሪያና ከላይ እስከታች አሁን እኮ ሰባካያኑን እያየን ነው ኃላፊነታቸውን እየተወጡ ነው። ወጣቶችን እያየን ነው ኃላፊነታቸውን እየተወጡ ነው። ችግሩ የትና የት እንዳለ ደግሞ እያየ ነው። ስለምንሄድ ወደ ትጋትና ወደ ንቃት እንድንመለስ ነው። ስለቀረበልን አስተያየት የጥናት አቅራቢዎችን የዝግጅቱን አቀናባሪዎች ከልብ በቤተክርስቲያን ስም አመሰግናለሁ። እግዚአብሔር ይስጥልኝ። ትጋቱ ቀጥታ ጥናታዊ ነው የሚለው ላይ አንድ ማስረጃ ለመስጠት ነው። የቤተክርስቲያኒቷ ጥናት በ2010 በጅጅጋ ላይ የተፈጸመው 7 አብያተ ክርስቲያናት ከ2 ሰዓት እስከ 4 ሰዓት ነው የተቃጠለው። ያው ጥናታዊ መሆኑን በዚህ ለማስረጃ ነው። ከ2 ሰዓት እስከ 4 ሰዓት 7ቱን ቤተክርስቲያን እየነደደ ነበር። ይሄ አንድ ነው። በዚህ ደረጃ መጀመሪያ አንድ ቤተክርስቲያኒቷ ጥቃት እንደደረሰባት ለሚለው ምናልባት ሌባ ታዋቂ ሌባ ፕሮፌሽን ሌባ ምንድነው የሚያደርገው? መጀመሪያ ሰዎቹ መተኛታቸውን ቆርቆሮው ላይ ወይንም እቤቱ ላይ ድንጋይ ነው የሚወረውረው። ድንጋይ ይወረውርና ሰዎቹ ከነቁ ተመልሶ ይሄዳል። እንቅልፍ ከተጫናቸው ግን ገብቶ ይሰርቃል። አሁንም ምንድነው ይሄ ነገር የኛ መኝታ ነው አንድ ብንደባብቀው አይሆንም። ሁለተኛ አልተቃጠልንም ማለት አይቻልም። ተቃጥለናል፣ ተደፍረናል። ይሄንን ብንዋሸው ከናንተ ብንዋሽ ነገም ቤታችን ሄደ ሮሮ ነው። ትልቁ ግን ቅድም ይሄ የመርምሩ የጥናቱ የቤተክርስቲያን ውስጥ ዝግጅቱ አልተደረገም አልተካሄደም የለም። በአጠቃላይ በራችን ዝግ ነው። ልጆቻችንን በራችን ሊያስገባ አልቻለም። ይሄ ነው ችግራችን እንጂ ብዙ የቤተክርስቲያን ልጆች አሉ ይሄንን የውሸት ትርክታ የሚመለሱ። ስለዚህ በራችን ክፍት ይሁን ነው አሁንም ልመናችን። ከኔ ጀምሮ ልጆቻችን ይግቡ። ታሪኩን አሁን እኛ እዛ ውስጥ ግቢ ውስጥ የኛ ግቢ ክብ ነው፣ እዛ ውስጥ ነው ያለ ነው። ምንም እንሰማው ነገር የለም። ጠዋት ዳዊት እንደግማለን፣ ከዛ በኋላ ወደየ እንትናችን እንገባለን። ዓለም ምን አላ አንልም። ዓለምን የሚያሳዩን ውጪ ያሉት ልጆች ናቸው፣ ውጪ ያሉ ወንድሞች ናቸው። ኢንተርኔቱን ፌስቡኩን አንዳንዱን ገልጠው አይተው ለምሳሌ አሁን ይህንን እውነታዊ ያልሆነ ትርክትን እኛ ከሰማነው ወር ከወር ወዲህ ነው፣ አልሰማነውም። ነገሩ ካለቀ በኋላ ነው የምንሰማው፣ ግን ገና ሲጀመር ውጭ ያሉት ልጆቻችን ይሰሙታል። ይህንን ልጆቻችንን አስገብተን ኖርዱን ሸክሙ ከብዶናል ማለት አለብን። አለዛ ከነ ሸክማችን እንወድቃለን እንጂ ምንም ጥቅም የለውም። ይህን ለማለት ነው። አመሰግናለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል
እና ሐዋርያትን እኮ መምሪያ የበላይ ሊቀጳጳስና የመገናኛ ብዙሃን ድርጅት ሊቀጳጳስ ብፁዕ አቡነ ማቴዎስ የቅዱስ ሲኖዶስ አባል የእንኳን መጣችሁ ንግግር ያደርጋሉ። ብፁዕነታቸውን እጋብዛለሁ። መርከብ ስራ። እግዚአብሔርም ኖህን አለው፣ የሥጋ ሁሉ ፍጻሜ በፊቴ ደርሷልና ከነሱም የተነሳ ምድር በግፍ ተሞልታለችና እኔም እነሆ ሰውን ከምድር ላይ አጠፋለሁ። ከጎፈር እንጨት ለአንተ መርከብ ሥራ። ኦሪት ዘልደት ምዕራፍ 6 ቁጥር 13። መከራው የግድ ባለመቅረቱ እግዚአብሔር ኖህን እሱና ቤተሰቡ እንደዚሁም ለዘር የሚተርፉ እንስሳት የሚድኑበትን መርከብ እንዲሰራ ታዘዘ። እሱም አላመነታም፣ ፈጥኖ ሰራ። የተከበራችሁ ድምተኞች፣ በዛሬው ዕለት ቤተክርስቲያን የጠራቻችሁ ዘመናትና ጊዜያት የየራሳቸውን ክፋት ይዘው ቢቀያየሩም ክፉንና አስፈሪውን ጊዜ የምንሻገርበት በጥበብ በሰራው መርከብ ውስጥ ተከማይተው ተስማምተው አሳልፈውታል። ጊዜና ዘመን የማይታመኑ አውሎ ነፋሳት ናቸው። ሲመጡም አይታዩም፣ ሲያልፉም አይታዩም። ጎልቶ የሚታየው ግን አፈራርሰውና አጥፍተው የሄዱት ዓለም ብቻ ነው። ጊዜና ዘመን የአሸዋ ጭብጦች ናቸው። የአሸዋ ጭብጦ በእጅ ሲጨብጡት እንጂ ሲለቁት ይበተናል። ጊዜ የሚፈሩትም የሚሸሹትም የሚቀርቡትም የሚረቁትም ቢመስል ጊዜ ማለት የእሳት ወላዱ ዓላማ አይነት ነው። ይኸውም እንዳትልሰው እሳት ነው፣ እንዳትተወው ልጇ ነው። ጊዜን ሙሉ በሙሉ እንዳንጠላውም እንዳንወቅሰውም ብዙ ደጋግ ሰዎች ተገኝተውበታል። ብዙ መልካም ስራዎች ተሰርተውበታል። ጊዜን ሙሉ በሙሉ እንዳንወደውም እንዳናወድሰውም በጣም ለመስማት የሚከብዱ ለማየት የሚያስፈሩ ክፉ ስራዎች ተፈጽመውበታል። የተሰሩ ፈርሰውበታል፣ የቆሙ ወድቀውበታል። ክፉ ነገሮች በጊዜ ውስጥ በሰው ልብ ውስጥ ተጸንሰው የሚያድጉት ተደብቀውና ተሰውረው ስለሆነ ለማንም ሳይናገሩ ይገላሉ፣ ለማንም ሳያማክሩ ያጠፋሉ። ስለዚህ ነበረ መጣን ሳይሉን አብያተ ክርስቲያናትን ያቃጠሉት፣ ምዕመናንን ያሳረዱት፣ ከቀያቸው ያፈናቀሉት፣ ከቤታቸው ያሰደዱት። ብዙ ነው። ብዙ ነገሮች ራሱ ስለ ጊዜ ቢነገር አያበቃም። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ሆኖም በዓለም ላይ ሁለት አይነት ሞት አለ። አንደኛው ሞት እየተናገሩና እያወሩ የሚሞቱት ሞት ነው። ሁለተኛው ሞት ግን በጣም አስፈሪው ዝም ብለው የሚሞቱት ሞት ነው። ይሄኛው ሞት ግን የሞት ሞት ይባላል። ቢያንስ የተሰማ ሞት መርዶ ነጋሪ፣ አስከሬን ቀባሪ ይኖረዋል። በቀጣይም የሞተበት ምክንያት ይታወቃል። ሰው ለራሱ መስቀያ ገመድ እየሰራ ስሞት እገሌ ያድነኛል ማለት ከየዋህነት አልፎ በጣም ጅልነትንም ይመስላል። ሆኖም መሞታችን ካልቀረ እየተናገርን ብንሞት የተሻለ ነው በማለት ይህንን መድረክ ይህንን የውይይት ጉባኤ አዘጋጅተናል። ኢየሩሳሌም በሮም ወታደሮችና ቄሳሮች በተከበበች ጊዜ በረሃኛው ነቢይ ከበረሃ ወጥቶ ኢሳይያስን መስሎ መንገዱን ጥረጉ፣ ጎድጓዳው ይሙላ፣ ተራራው ዝቅ ይበል፣ ጎባጣው ይቅና፣ ሰንከልካላው ይስተካከል፣ ሰው ሁሉ በአንድነት ወጥቶ የአምላኩን ማዳን ይል ነበር። ዛሬም የጠራናችሁ ሁለቱን ነገሮች በጥበብ እንድትሰሩልን ነው። ይሄውም
እንደ ኖህ የመዳኛ መርከብ አሰራር እንደ ዮሐንስ ሰው ሁሉ በአንድነት ወጥቶ በአንድነት ኖሮ ያምላኩን ቸርነት የሀገሩን ውበት ያየ እንዲመላለስ በጎን ማን ያሳየናል በሚለው በዘማሪው በቅዱስ ዳዊት ቃል የርስ የተዘጋጀው የተነገረው የተዘጋጀው ውይይት በዚህ መልክ እንድትዋዩበት ነው። በዚህ መድረክ ላይ እንድታነ በዚህ መድረክ ላይ እንድታሳዩን ነው። ቀኑ ሲጨልም ሊጨልም ባለበት ወቅት በተለኮሰው ሻማ የቀለጠ የማይታይ የቀለጠ ሻማ ይሆናል። ድንግዝግዝ ለታት በበዙበት ሰዓት ለበጎነት የተጠራችሁ ስለሆነ ህዝባችሁን ወገናችሁን በጎ አሳዩት ለማለት ነው። ዛሬ ቤተክርስቲያናችን ከናንተ ሶስት ነገር ትፈልጋለች። አንደኛው የመዳኛ መርከብ የሚሰራበት የጎፈሩን እንጨት እንድታዘጋጁልን፣ ሁለተኛው ተራሮች ዝቅ እንዲሉ ጠማማው እንዲቀና ሸካራው እንዲለሰልስ ውዲቷ ኢትዮጵያና ኦርቶዶክስ ተዋህዶ ቤተክርስቲያናችን ትንሽም ቢሆን እፎይ እንዲሉ እንድታደርጉልን፣ ሶስተኛው ፍቅር ለጋስ ሲይዘው ብዙ ይሆናል፣ ሰላምን ይወልዳል፣ መተባበርን ያመጣል። ስስታም ሲይዘው ሁለት ይሆናል፣ መክኖ ይቀራል። ስግብግብ ሲይዘው አንድ ብቻ ሆኖ በዛው ይቀራል። ዛሬ ሲይዘው በዛው ይቀራል። ሀብታም ሲይዘው ልበሰፊ ሲይዘው ግን ለብዙዎች ይተርፋል። ዛሬም በአገራችን ስግብግቦች የያዙትን የፍቅር አስተምራችሁ መክራችሁ መንገድ እንድታሳዩልን ስንጠይቃችሁ በታላቅ አክብሮት ነው። በማጠቃለያ የዋሆች ከተራራ ጫፍ ላይ ሆነው አልታያላቸውን ተበበኞች ከጉድጓድ ውስጥ ሆነው ይመለከቱታል። ቆመን መያዝ የምንችለውን ነገር ከራቀ በኋላ እየሮጥን እንኳን ብናባርረው ልንይዘው አንችልምና፣ በተጨማሪም ይህንን አዳራሽ ለውይይት እንድንሰበሰብበት ያዘጋጁልንን በተጨማሪ በኋላ በሰፊው እናመሰግናለን። አቶ ወልደ አማኑኤል በዓለም መጠሪያ ስማቸው አቶ ቁምላቸውን እያመሰገን ብፁዕ ወቅዱስ አባታችን ከዚህ ቀጥሎ እዚህ ለተሰበሰቡት እድምተኞች አባታዊ ውራኬና መመሪያ እንዲሰጡልን በአክብሮት እጠይቃለሁ። ወስብሐት ለእግዚአብሔር። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።